ያ ማለት እንግዲህ ሄኖክ ድንቁን እንደዛ እያሉት ይገኛሉ፣ ፌስቡክ ላይ ማለት ነው። በህይወታችሁ ውስጥ አንዳንድ ወንዶች ዘለው ይገቡና እናንተ የምትሰጧቸውን ፍቅርና እናንተ የምትሰጧቸውን ክብር ለነሱ እንደማይገባቸው ሲያውቁ ራሳቸው ቆሽሸው እናንተንም ለማቆሸሽ ሲጥሩ ሲጣጣሩ ፈጣሪ የእናንተን መልካም ልብ ያይና ከህይወታችሁ ያወጣዋል ማለት ነው። እንግዲህ ሜላትና ሄኖክ ምን አይነት ግንኙነት እንደነበራቸው ታውቃላችሁ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል፣ ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ እንግዲህ ሰርግ ነው ይዤላችሁ የመጣሁት። እውነት ለመናገር በጣም ደስ ብሎኛል። ምክንያቱም ሜላት ማለት በፍቅር የተጎዳች በጣም ብዙ ነገሮችን አሳይቷት ልቧን ሰብሮት ነበረ ሄኖክ ማለት ነው። ታውቃላችሁ ሄኖክ ጋር ባለችበት ሰዓት ያለውን ከሴቶች ጋር ያለውን ግንኙነት ሁሉ ሰምታ ነበር። አንድ በአንድ ያለፈ ታሪክ ነው ብላ ከሱ ጋር ህይወቷን ለመቀጠል ሙከራ እያደረገች ሳለ በመሀል እንግዲህ ግልጽ ባልሆነ ነገር ተለያይተዋል። ዛሬ እሱም የራሱ ህይወት ጀምሯል፣ እሷም የራሷን ህይወት ጀምራ በጣም ደስ የሚል እርግት ያለ እጅግ በጣም እንደዚህ በሚዲያ ያልወጣ ያልተወራለት በጣም አሪፍ ባል አግኝታለች። አንዳንዴ ላይበድል አይክስም፣ ላይክስ አይበድልም የሚባል ተረት አለና ክሷታል ብዬ አስባለሁኝ። ሜላት በጣም ጠንካራ ሴት ነች። ከፊልሙ ዓለም ውጭም የራሷን ስራ እየሰራች የምትተዳደር ጀግና ሴት ነች። ከዛ በተረፈ ደግሞ በእምነቷ በኩል ያላት ጥንካሬ ደስ ይለኛል። እኔ የትኛውም እምነት በሚያምንበት እምነት ለእምነቱ ያለውን ጥንካሬ አደንቃለሁኝ። እሷም ለእምነቷ ያላትን ጥንካሬ በእምነቷ ላይ በምታደርገው በጎ ስራዎች ምናምን በጣም ነው የማደንቃት ማለት ነው። በጣም ነው የማደንቃት። ማንም ሰው የፈለገው ማምለክ ይችላል፣ ግን በሚያደርጉት ነገር፣ ላመኑበት ነገር፣ በሚጸኑት ነገር በጣም ያስደስተኛል። በጣም ጀግና፣ ታታሪ፣ አዛኝ ሴት ነች። እጅግ በጣም በፍቅር የተጎዳች ሴት ነች። ያንን ሁሉ ተቋቁማ ዛሬ ግን እዚህ ጋር በቅታ ህይወት ይቀጥላል ብላ ህይወትን እንዳዲስ መጀመሯ ለብዙ ሴቶች በፍቅር ለተጎዱ በተለይ በውሸታም ወንዶች እንደ ሄኖክ ባሉ አስመሳይ ወንዶች የተጎዱ ሴቶችን ለማጠንከር ተምሳሌት የምትሆን ሴት ነች ብዬ አስባለሁ። እውነት ለመናገር የሄኖክና የሜላት የፍቅር ጊዜ እጅግ በጣም ደስ የሚል ልክ በፊልሙ ዓለም እንደምናየው ነበረ። የሚሆኑትን ነበር ቅጥ ያሳጣቸው፣ ያው ባይቆይም ለረጅም ጊዜ ባይዘልቅም ማለት ነው። እና አይታ የማታውቀውን ዓለሟን ነበር ያሳያት፣ እሱ በውሸት እሷ ግን እውነተኛ ፍቅር ስለነበራት። እንደዚያ ያልኩበት ምክንያት ምንድን ነው? እውነተኛ ፍቅር ቢኖርበት እሷን አይተዋትም ነበረ፣ በእሷ ላይም ሌላ ነገር አያደርግም ነበር ብዬ ስለማስብ ማለት ነው። እና ለብዙ ሴቶች በፍቅር ለተጎዱ ሴቶች ተምሳሌት ትሆናለች ብዬ አስባለሁኝ። እና እንኳን ደስ ያለሽ። ላይክስ አይበድልም የሚባለውን ነገር ባንቺ ላይ አይቻለሁ። እውነት ለመናገር ትዳርሽ ያማረ የሰመረ ያድርግ። የሆነ ሰዓት የሜላት ልጅ ኢንተርቪው ተደርጋ የምፈልገው ነገር በህይወቴ ምንድን ነው? እናቴ አግብታ የራሷን ህይወት ይዛ ለእኔ እህት ወይንም ወንድም እንድታመጣልኝ እፈልጋለሁ። እኔ ብቻዬን ነኝ፣ ብቸኝነት ገደለኝ፣ እህት ወንድም እፈልጋለሁ ያለችው ነገር እንግዲህ አላህ ምኞቷን አሳክቶ እህት ወይም ወንድም እንዲሰጣት ምኞቴ ነው ማለት ነው። በጣም ደስ ይላል። እጅግ በጣም በጣም ማለት ነው አሪፍ የሰርግ ፕሮግራም ነበረ። ያው እንደሚታወቀው ከበጎ አድራጎት እንትኖች ጋር ነው የምታሳልፈው የሰርጓ ቀን ማለት ነው። ሁሉ ነገር ተፈጽሟል፣ የፎቶ ፕሮግራሙም አብቅቷል። እንግዲህ ያያዘ ልደታ የሁሉንም ሰርግ እያሳየን ይገኛል። እጅግ በጣም መልካም ሰው ነው ያያዘ ልደታን በነገራችን ላይ እጅግ የማከብረው
ቅን ሰው ነው ማለት ነው። የተቸገሩትን የሚረዳ የተራቡትን እንትን የሚል በዚህ በሰርግ ዙሪያ ራሱ ብዙዎችን ቁሞ የሚድር እንደ አባት እንደ ወንድም እየሆነ የሚድር ወገናችን ነው እና ደስ ይላል። በርቱ፣ ቀጥሉበት። አሁንም ያላገባ ካለ እንድትድራቸው በአክብሮት ትጠይቃለሁ ማለት ነው። ይሄንም ማለት እወዳለሁ። ከዛ በተረፈ ከሜላት አንድ የተማርኩት ነገር አለ። ወንድ ብሄድ ወንድ ይመጣል። ውሸታም ወንድ ከህይወታችሁ ቢወጣ ምንም ነገር እንዲሰማችሁ አትፍቀዱለት። ማለት ያ ሰው የእናንተን ፍቅር የእናንተን ክብር ገብቷችኋል አይደለ? እንደማይገባው ስለሚያውቅ ነው። እሱ ውሸቱን እንደሆነ የቀረባችሁ ስለሚያውቅ እናንተ የእውነት ፍቅር ስትሰጧቸው የእነሱ ማስመሰል እዛ ጋር ስለከበዳቸው ሊሆን ይችላል ከህይወታችሁ ውስጥ የሚወጡት። በእርግጥ እናንተ የእውነት ስለሆነ የምታፈቅሯቸው ሲለዩችሁ ልትጎዱ ትችላላችሁ። እዚ ጋር ህይወት ይቀጥላል። እንደነዚህ አይነት ወንዶች ግን እመኑኝ፣ ህይወታቸው የተበላሸ አጠቃላይ በህይወት ዘመና ያላቸው ትዳር ራሱ ቢይዝ በጣም የምታንገበግበውን ሴት ነው የሚያገኘው። በሴቷን በኩል በወንዱም በኩል ማለት ነው። በማንኛውም ሰው ላይ በሚወዳችሁ በሚያፈቅራችሁ ሰው ላይ ግፍ አትስሩ። ገብታችኋል? ህይወታችሁ ይበላሻል ለማለት እወዳለሁ። ሴቶች ደግሞ የሆነ ወንድ ሲሄድ ማልቀስ ምናምን ምናምን ትተሽ በቃ ራስሽን ሆነሽ ወደ ራስሽ ተመልሰሽ በእርግጥ ከምትወዱት ሰው መለየት ከምታፈቅሩት ሰው መለየት ሊከብድ ይችላል፣ ግን ራሳችሁን አሳምናችሁ ጊዜ ሊወስድ ይችላል። በቃ ህይወት ይቀጥላል ብላችሁ ያን ሰው ማሳየት አለባችሁ። ገብቷችኋል አይደለ? እሱ የውሸት ፍቅር ነው ያለው፣ ህይወት ሁሉ ውሸት ነው። ቀጣይም የምትመጣለት ለትዳር የምትመጣለት ሴት ሁላ ያው ውሸት ነው በቃ። እንደውም በሱ ላይ የምትጫወት ሴት ነው የሚያገኘው ብዬ አስባለሁ። በሴት ላይ ግፍ የሚሰራ ወንድ ትዳር ራሱ ቢይዝ ሴቷ በሱ ላይ እንድትጫወትበት ነው የሚሆነው። ምክንያቱም የዘራውን ነው የሚያጭደው ማለት ነው። ወላሂ እንደዚህ የሚያደርጉ ሴቶች በህይወታቸው ነው የሚያሾፉት። ይሄ ደግሞ እመኑኝ ይሆናል ማለት ነው። እና ህይወት ይቀጥላል። ራሳችሁን ጠንካራ አድርጋችሁ መስራት ካለባችሁ ስራችሁን እየሰራችሁ መኖር ይቻላል። ህይወት ይቀጥላል። አንዱ ምናባሽ ብሎች ጥሎች ሲሄድ ሌላኛው ደግሞ የት ላድርግሽ የኔ መቤት የኔ እንቁ ምናባት ይልሆንልሽ ብሎ እንስፍስፍ የሚልልሽ ይመጣል። ያ ጥሎሽ የሄደው ያንቺን ፍቅር ያንቺን እንክብካቤ ስለማይገባው ነው። ስለማይገባው ማስመሰሉ ስለከበደው ውሸታም ስለሆነ በራሱ ስለሚያፍር ነው ጥሎሽ የሄደው። አስመሳይ ስለሆነ ነው። ገብቷችኋል ብዬ አስባለሁ። ብዙዎቻችሁ ከሜላት ትማራላችሁ። ጥንካሬንም መጎዳትንም መሰበርንም ሁሉንም ተቋቁማ ዛሬ ለወግ ለማዕረግ ደርሳለች። ህይወት ይቀጥላል። ሄኖክ ቢሄድ ሚኪ መጣ። ገባችሁ አይደል? አህመድ ቢሄድ ሰኢድ ይመጣል። ከድጃ ብትሄድ ፋጡማ ትመጣለች። ብዙን ጊዜ ወንዶች ናቸው የሚዋሹት የሚክዱት በፍቅር ዙሪያ። ሴቶች እንኳን በጣም ታማኞች ነን ስናፈቅር ማለት ነው። እና ከሜላት ጥንካሬን እንዴት አድርጋችሁ እንዲህ አይነት ነገር የፍቅር መቋረጥ ወይንም ደግሞ ከፍቅረኛችሁ ጋር ከባላችሁ ጋር የሆነ ነገር ቢፈጠር እናንተ እንዴት ሆናችሁ ጠንክራችሁ መስራትም ህይወትም እንዴት እንደሚቀጥል ከእሷ መማር አለባችሁ ብዬ አስባለሁኝ። እመኑኝ፣ ሄኖክ ድንቁ መጨረሻው አያምርም። በተለይ እንደሚወራው ያስለቀሳቸው ሴቶች በሱ ብዙ ነገር የደረሰባቸው ሴቶች እስካሁን ድረስ ያለቅሱበታል። እመኑኝ፣ አንድ ጊዜ ሰዎች ከጎዱን በፍቅር ሁሌም ከውስጣችን አይጠፋም እና ሄኖክ ድንቁ የወደፊት ህይወቱን ሳስበው በቃ ስኬታማ አይሆንም። ትዳር ቢይዝም በሱ ላይ የምትጫወት ሴት ነው የሚያገባው ብዬ ነው የማስበው። ምክንያቱም የዘራውን ነው የሚያጭደው። ለማንኛውም ማለት ነው እንግዲህ ሄኖክ ከሜላት ጋር ከተለያየ ማሂ የምትባለዋን ሴት አፍቅር ያለው የጓደኛዬ ነች ምናምን ብሎ ወጥቷል። ያው እስካሁን አልተጋቡም፣ ቀለበት ታስረዋል ተብሎ ነበር። ቀለበቱ ውሸት ነው ብሏል በራሱ አንደበት። ስለዚህ አሁን ላይ ያው በፍቅር እንዳሉ ተናግሯል። ሜላት ግን ያው በትዳር
ጨርሰዋለች ከሚኪ ጋራ። ትዳራቸው ያማረ የሰመረ ያድርግላቸው። እጅግ በጣም ጥንካሬዋን ሳላደንቅ አላልፍም። ብዙ ሴቶች እህቶቼ ከእሷ ልትማሩ ይገባል። ሁላችንም እኔም አንቺም ብዙዎቻችሁ የተጎዳችሁ ሰዎች ጠንክራችሁ ለነዛ ላስለቀሷችሁ፣ እነዛ በድለዋችሁ ለሄዱት ሰዎች ማሳየት አለባችሁ ባይ ነኝ። እነዛ ደግሞ ሁሌም በእናንተ እንትን ውስጥ ስለሆነ ያሉት ሁሌም ይጸጽታችኋል። ሁሌም ህይወታችሁ ስኬታማ አይሆኑም። ሴት ልጅ የሚያታልል፣ ሴት ልጅ የሚዋሽ፣ የማያገባትን አገባሻለሁ እያለ ያልሆነ ነገር የሚያደርግ፣ በእሷ ህይወት የሚቀልድ ወንድ እመኑኝ ህይወቱ በሙሉ አይሳካም። እናንተ ብቻ በሰው ጠንካራ ሆናችሁ አህመድ ብሄድ ሰኢድ ይመጣል፣ ሄኖክ ድንቁ ብሄድ ሌላ ሄኖክ ይመጣል። በቃ ይሄንን ማሰብ አለባቸው አይደለ? ወንዶች ሴቶችን ከህይወታቸው ለማውጣት እጅግ በጣም አይከብዳቸውም። በፍጥነት ነው ከህይወታቸው የሚያስወጧቸው። እኛ ሴቶች ግን አንድ ጊዜ ልባችን ውስጥ እየገባን ሰው ለማስወጣት በጣም እንቸገራለን። ከሌላም ሴት ጋር ሲተዋወቁ በጣም በቀላል መንገድ ነው የሚተዋወቁት እና ራሳችሁን እንትን ማለት አለባችሁ፣ ለራሳችሁ ጊዜ መስጠት አለባችሁ። ነገ ጧት ሌላ ህይወት አለ፣ ህይወት ይቀጥላል፣ ህይወቴ አንድ ወንድ ላይ ብቻ አይደለም የቆመው ብላችሁ ራሳችሁን አረጋግታችሁ ወደ ራሳችሁ ተመልሳችሁ ህይወትን ማስቀጠል አለባችሁ። እንደ ሜላት ማለት ነው። ልክ የሜላት ሁኔታ ወይንም የሜላት አይነት የገጠማችሁ ካላችሁ ጥንካሬን ከሷ መማር አለባችሁ። ወደፊትም የሚገጥማችሁ ሊኖር ስለሚችል ጥንካሬን ከሷ መውሰድ አለባችሁ። የሴቶች አርአያ ነች፣ ጀግና ሴት ነች። በጣም ነበር የምትወደው ሄኖክን፣ ግን ዛሬ ረስተው ሌላ ህይወት ጀምራለች። ትዳሯን ያማረ የሰመረ ያድርግላት። እንግዲህ በልጅ አላህ ይባርካት። መልካሙን ሁሉ እመኝላችኋለሁኝ። መልካም የትዳር ዘመን፣ መልካም የፍቅር ዘመን። በነገራችን ላይ ስትጎዱ ስትበደሉ አላህ ይክሳችኋል። እና ሄኖክ ድንቁ ቢበድላትም በሚኪ ተክሳለች ብዬ አስባለሁ። ሜላት ህይወቷን በሙሉ የተረጋጋ እጅግ ሰላም የሰፈነበት እንዲሆንልሽ ምኞቴ ነው። መልካም ጋብቻ ይሆንልሽ ሜሉዬ።